ኢንቲሳር ሌሎችን መምረጥ ከኛ በላይ ማስቀደም ያለ እነሆ የሰው ልጅ በዚህች ምድር ላይ የሚኖረው ለውስንና ለአጭር ጊዜ ነው። ማንኛውም ሰው አላህ ከከተበለት አጀል በላይ ሊኖር አይችልም። አላህ ከከተበለት አጀል በታችና በፊትም ሊሞት አይችልም። ዱንያ ላይ ካሉ አደጋዎችና ሙሲባዎች ውስጥ ማንም ሊያመልጠው የማይችል አደጋ ቢኖር ሙሲባ ቢኖር ሞት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ሞትን ሙሲባ ብሎታል። ሞት ሁሉም ተራውን ጠብቆ የሚያስተናግደው ከዚህች ከአጭርና ከጠፊ ዓለም ተሸጋግረን ወደ ዘለዓለማዊው ዓለም አኼራ የምንሸጋገርበት ሂደት ነው። ሞትን በብዛት እንድናስታውስ ነቢያችን ዓለይሂ ሰላቱ ወሰላም መክረውናል፣ አደራ ብለውናል። አክቲሩ ሚን ዚክሪ ሃዲሚ ለዳት ብላ፣ ጥፍትና ቆራጭ የሆነውን ሞት ማስታወስ አብዙ ብላ። አስታውሱ ብቻ ሳይሆን ማስታወስን አብዙ ብለዋል። ሞትን ማስታወስ ያበዛ ሰው አላህ በሰጠው በትንሹ ይብቃቃል። ነገ ጥያት ለመሄድ ዱንያ ከዚህ በላይ ምን ያስጨንቀኛል ይላል። ሞት ሀብታም ድሃ፣ ወንድ ሴት፣ አዋቂ አላዋቂ አይልም። ያቲኩም በግተ ወአንቱም ላ ተሽዑሩን፣ ሳናውቅ በድንገት መጥቶ ይዞን የሚሄድ ነው። መለከል መውት ልጅ እያሳደግኩ ነው፣ ከቅርብ ጊዜ በኋላ ላገባ ነው፣ ለልጆቼ የጀመርኩት ቤት አለ፣ የሰው ዕዳ አለብኝ፣ ትንሽ ጠብቀኝ ብትለው መልስና ድርድር የማያውቅ ነው። አላህ ተባረከ ወተዓላ ሞትን የፈጠረው ሞትን ያስገኘው ለፈተና ነው። ማን ነው ሞት አለብኝ ብሎ የሚስተካከለው የሚዘጋጀው? ማንስ ነው ጸባዩ፣ ስራው፣ ሁኔታው የሚበላሸው የሚለውን በተጨባጭ በሰዎች ስራና ሁኔታ መሰረት አላህ ሊለይበት የፈጠረው ነገር ነው። ዘውትር ሞትን ስናስታውስ ከአላህ ጋር ያለን ግንኙነት ያማረ የተስተካከለ ይሆናል። ምን በላውን፣ ምን ጠጣውን፣ ምን ለብሰውን፣ ምናደርገውን ሁሉ እየመረመረን በሸሪዓ እየመዘንን ማድረግና መሄድ እንችላለን። ሞትን ስንዘነጋ ቀልቦች ይደርቃሉ። የምንበላውን አናውቅም፣ የምንናገረውን አናውቅም፣ የምናየውን አንመርጥም፣ ሰዎችን እንበድላለን። አላህ ተባረከ ወተዓላ ለሁሉም የሰው ልጅ የከተበው አጀላል፣ ያ አጀላችን መቼ እንደሆነ ማናችንም አናውቅም። ገይብ ነው፣ ስውር ነው። አላህ ተባረከ ወተዓላ ማንም የእሱ ሞት መቼ እንደሆነ እንዳያውቅ ያደረገው ሁሌም ተዘጋጅተን ሞትን እንድንጠብቅ ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብለና፣ ትክክለኛ ሙስሊሞች ሆናችሁ እንጂ አትሙቱ ብላ። ሞት በእኛ እጅ አይደለም ያሉ፣ በአላህ እጅ ነው ያሉ። ለነገ ሶስት አራት ቀጠሮዎችን ይዞ በሰላም የተኛ ሰው ማለዳ ላይ ካልጋው ላይ ጀናዛው ይነሳል። በእጁ በምርጫው የለበሰውን ልብስ ሰዎች ታግለው ምናልባትም ቀዳደው ቆራርተው ያወጡለታል። ማንም መቼ እንደሚሞት አያውቅም። መሞቱ ግን አይቀርም። ሞት ነገ እንደሆነ ከቅጽበት በኋላ እንደሆነ አውቀን እንድናድር እንድንዘጋጅ በማለት ነው አላህ ተባረከ ወተዓላ አጀላችንን የደበቀው። 50 ዓመት ሲሞላህ ነው የምትሞተው ቢባል ያቺ ዓመት እስክትደርስ ድረስ የሰው ልጅ እንደፈለገ ሊሆን ይችላል። ነፍስያው ታታለዋለች፣ ሸይጣን ያታለዋል። ለዚህም አላህ ተባረከ ወተዓላ ፈላ ተጉረነኩም ልሐያቱ ዱንያ፣ አታላይ የሆነችዋ ዱንያ እንዳታታልላችሁ፣ አታላይ የሆነው ሸይጣን እንዳያታልላችሁ። ዱንያ ለአኼራ ስንቅ የሚዘራባት ሀገር እንጂ የሚኖርባት ሀገር አይደለችም። ወደ አኼራ መሸጋገሪያ ድልድይ ናት። ድልድይ ላይ ቆሞ ማንም ቤት ልእስራኤል፣ ድልድይ ላይ ቆሞ አቅል ያለው ሰው አይጫወትም። ከድልድዩ ላይ ተሻግሮ ወደ አሰበው መሄድ ነው የሚሆነው፣ የአቅል ስራ። ዱንያም እንደዛው ናት። ዱንያ የአኼራ ባላንጣ ናት። አላህ ተባረከ ወተዓላ ዱንያም ላይ አኼራም ላይ የሰው ልጅ እንደፈለገ ሆኖ መኖር እንደማይችል ነግሮናል። እዚህ ዱንያ ላይ አላህ በፈለገው መልኩ የኖረ ሰው አኼራ ላይ እሱ በሚመቸውና በሚፈልገው መልኩ መኖር ይችላል። ሱራጥን በሰላም ተሻግረው ጀነት የገቡ ሰዎች ነፍሳቸው የምትፈልገውና የሚመኙት በሙሉ አለላቸው ብሏል። እዚህ ዱንያ ላይ አላህ በፈለገው መልኩ ይጓዙ ስለነበር፣ በአንጻሩ ደግሞ እዚህ ዱንያ ላይ እንደፈለገ የሆነ
ለአኺራው ያልተዘጋጀ ሞትን የዘነጋ አኺራ ላይ እሱ በፈለገው መልኩ መኖር አይችልም። ከኔ መገናኘትን ረስተህ ቸላ ብለህ እንደነበረው ዛሬም ከረህመቴ ቸላ እልሃለሁ፣ እንደ ተረሳ ዕቃ እተውሃለሁ ይለዋል አላህ ተባረከ ወተዓላ። እውር ሆኖ ይከሰከሳል፣ ሚይዘውን ያጣል። ይህ የሚሆነው ዛሬ ዱንያ ላይ ሞትን ስንረሳ ነው። ከዙሪያችን ያሉ የምናውቃቸው የሚመክሩን ሞት ባዶ ያደረጋቸው ቤቶች አሉ። ሞት ያላንኳኳው ቤት የለም። ወይም አባቱን ወይም አያቱን ወይም ወንድሙን ወይም ዘመዱን ሞት ነጥቆት ስንቶችን የቲም አድርጓል፣ ስንቶችን ያለ ባል ያለ ትዳር አጋር አስቀርቷል፣ ወዳጆችን ለያይቷል። ምናልባትም የምትኖርበት ቤት ከስር የሰው መቃብር ሊሆን ይችላል። ስንትና ስንት ጊዜ ከአንተ ጋር ቀጠሮ ይዞ የነበረን ሰው በድንገት ሞቶ ወስደህ ቀብረህ መጥተሃል። ነገር ግን አንተ በዛው ላይ ነው ያለው። የተቀየርከ ነገር የለም፣ ያሻሻልከው ነገር የለም። ከሞት የበለጠ ሙሲባ አደጋ ቢኖር ሞትን መዘንጋት፣ ሞትን ቸላ ማለት፣ በሞት አለመመከር። አንድ ሰው ቀልቡ ከደረቀ ከድንጋይ የባሰ ሁሉ ሊደርቅ እንደሚችል ቁርአን ላይ ተነግሮናል። ثم قست قلوبكم من بعد ذلك فهي كالحجارة ከዛም ቀልባችሁ ደረቀ። ዋጅብና ግዴታውን ከማወቃችሁ ጋር ቸላ በማለታችሁ የዲንን ድንበር እያወቃችሁ በመጣሳችሁ ምክንያት ቀልባችሁ ደረቀ ይላል አላህ ተባረከ ወተዓላ። እንደ ድንጋይ አረ እንደውም ከድንጋይ በላይ ይላል። ድንጋይ እንኳን አላህን ፈርቶ አንዳንዴ ከላይ የተንከባለለ ይወድቃል። ከድንጋይ ውስጥም ተሰንጥቆ ከውስጡ ምንጭ የሚመነጭ ድንጋይ አለ ይላል አላህ ተባረከ ወተዓላ። የአንዳንድ ሰዎች ቀልብ ከድንጋይ በላይም እንደደረቀ የሚያሳይ ለመካሪነት መመከር ለሚችል ሰው ቀልቡ ላልሞተ ሰው ሞት ይበቃዋል ተብሎ ሞት ያልመከረው ምንም አይመክረው። ስተኛ በነቢዩ ሱና መሰረት ምተኛ ከሆነ ብስሚከ አላሁመ አሙቱ ወአህያ ብለህ ነው ምትተኛ። ጌታዬ ሆይ ባንተ ስም ነው የምሞተው፣ ባንተ ስም ነው የምቀሰቀሰው እያልክን። እንቅልፍ ትንሹ ሞት ነው። እዛው በተኙበት ወደ ቀጣዩ ዓለም የሚሸጋገሩ የሚሞቱ አሉ። ከእንቅልፍ ስትነቃም በነቢዩ ሱና መሰረት ምትነቃ ከሆነ አልሐምዱሊላህ አለዚ አህያኒ ባዕደማ አማተኒ ነው ምትል። ካሞተኝ በኋላ የቀሰቀሰኝ ጌታ ምስጋና ይገባው ነው ምትል። ጌታዬ ሆይ ጎኔን ባንተ ስም ነው ያሳረፍኩት፣ ነፍሴን በዚሁ ከወሰድካት እዘንላት፣ ማራት፣ ከሷሊሖች ከደጋጎች ተርታ አሰልፋት። ፈቅዳህልኝ ደግሞ ከተነሳሁኝ ካልሞትኩኝ በቀጣይ ህይወቴ ላይ ደጋግ ባሮችህን ከወንጀል እንደምትጠብቀው የኔንም ነፍስ ከወንጀል ጠብቃት እያሉ ነው የአላህ ባሮች የሚተኙት የሚነሱት። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች መሃል አንዷ እንደተናገረችውም ነቢዩ ዓለይሂ ሰላቱ ወሰላም ሲተኙ ከሚያደርጓቸው ዱዓዎች መሃል አንዱ እጃቸውን ከአንገታቸው ስር አድርገው ጌታዬ ሆይ ባሮችህን በምትቀሰቅስበት ቀን ከቅጣትህ ጠብቀኝ ይሉ ነበር። በተኛን ቁጥር ወደ ሞት እየሄደን እንዳለ እንድናስብ የሚያደርጉ ዚክሮችን አስተምረውናል። መለከል መውት ሲመጣ አንድ ደቂቃ ብቻ ስጠኝ፣ የተውኩትን ሶላት አስተካክዬ ልስገድ፣ የተጣሏቸው ሰዎችን ልታረቅ ብትለው ለአንድ ደቂቃ መለከል መውት ቆሞ አይጠብቅም። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅድሙን። አጀላቸው ከደረሰ የሰው ልጆች ለቅጽበት ወደ ኋላ ሊሉ አይችሉም። በድንገት የሚመጣውን ሞት እኛ ተዘጋጅተን ልንጠብቀው ይገባል። ኸይር ሥራ በመስራት ወደ አላህ በመመለስ ደግና አላህን የሚፈራ ሰው በመሆን የአላህና የሰዎችን ሐቅ በመጠበቅ ለሞት ልንዘጋጅ ይገባል። ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ ተከታዮችህም ሟቾች ናቸው ብላ፣ ምድር ላይ የሚቀር ማንም የለም ብላ፣ ነፍስ የሆነች በሙሉ ሞትን ትቀምሳለች ብላ። ሰውም ጂኑም ይሞታል፣ ሰውም እንስሳትም ይሞታል። ነፍስ ያለው ሆኖ የማይሞት የለም። ነገር ግን ሁሉ አሟሟት አንድ አይደለም። ሁሉ አሟሟት አንድ አይደለም። ሲሞት ምድር ምታለቅስለታል። አላህ የሚፈሩ አላህን የሚያውቁ ምድርን የሚያለሙ ምድር እንድትጠበቅ ሰበብ የሚሆኑ ይሰግዱባት የነበረችዋ ምድር ታለቅሳለች። ኸይር ሥራቸው ወደ ሰማይ ይወጣበት የነበረው የሰማይ በር ያለቅስላቸዋል። በአንጻሩ ደግሞ መኖራቸው ለድርቅ፣ ለጦርነት፣ ለሰላም እጦት ሰበብ የሚሆን ሙጅሪሞች አላህን የማይፈሩ የሸይጣን ታዛዦች አረሕማንን የሚያምፁ ሰዎች ሲሞቱ ምድር አታለቅስም።
የሰው ልጆችም ያርፋሉ። እሱ ከሥራው ሊገናኝ ይሄዳል። ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ ገንዘባችሁ፣ ንብረታችሁ፣ ልጆቻችሁ፣ ቤተሰቦቻችሁ አላህን ከማስታወስ እንዳያዘናጓቸው ብሏል። አላህን ያስታወሰ ሞትን ማስታወሱ አይቀርም፣ የተያዙ ናቸው ሁለቱ። አላህን ማስታወስ ማለት በምላስ ብቻ ሱብሓነላህ ሱብሓነላህ ማለት አይደል። አላህን ማስታወስ ማለት የከለከለውን መከልከል፣ ያዘዘውን መታዘዝ፣ ወደ ሶላት መሄድ፣ ዘካ እንደወጀበ ዘካ ማውጣት፣ ሐራም የሆኑ የንግድ አይነቶችን መራቅና መጠንቀቅ፣ የንግግር የተግባር የልብ አላህን ማስታወሳል። ዱንያና ቤተሰብ ንብረት አላህን ከማስታወስ እንዳያዘናጋችሁ ማለት ሞትንም አኼራንም አያስረሳችሁ ማለት። ይህን ያደረገ እሱ ከሳሪ ነው ብሏል አላህ ተባረከ ወተዓላ። ዱንያ አኼራን ካስረሳችህ፣ ዱንያ አላህን ካስረሳችህ አንተ ከሳሪ ነህ። አንዳችሁ ሞት እሱ ዘንድ ደርሶ ገርገራ ውስጥ ገብቶ ለደቂቃ አቆዩኝ፣ ወደ ዱንያ መለሶኝ፣ ሰደቃ እንድሰጥ፣ ሶላት እንድሰግድ፣ ተውበት እንዳደርግ የሚልበት ወቅት ከመድረሱ በፊት ወደ አላህ ተመለሱ። አላህ ከሰጣችሁ ስጡ ብሏል። አላህ ጊዜ ሰጥቶሃል፣ ጊዜህን ለአኼራ ስጥ። ገንዘብ ሰጥቶሃል፣ ገንዘብህን ለአኼራ ውጪ አድርግ። እውቀት ሰጥቶሃል፣ እውቀትህን ለዲን ለሰው ልጆች ለሚበጅ ነገር ላይ ተጠቀምበት። አላህ ከሰጠህ ስጥ። መቼ ለመስጠት ተመኝተህ እድሉን ማታገኙበት ወቅት ከመምጣቱ በፊት። ለኸይር ነገር አንድ ብር አውጣ፣ መቶ ብር አውጣ፣ መቶ ሺህ ብር አውጣ ስትባል የሰውነት አካልህን ቆርተህ ስጥ የማል የመባልን ያክል ይከብድህ እንዳልነበረው የአዱንያን ምንነት በትክክል አልጋ ላይ ወድቀህ ጣረሞት ላይ ሆነህ በምታይበት ጊዜ ሙሉ ንብረትን ሁሉ መስጠትን ትመኛል። ቀብር በምትገባበት ጊዜ ካንተ ጋር አልጋው፣ ፎቁ፣ ወርቁ፣ መኪናው እንዳልሄደ ስታይ ሁሉንም አስቀድሜ ወደዚህ ልኬው በሆነ ትላለህ። ያኔ አይጠቅም። ገርገራ ላይ ሆነህ እንኳ የሞትን ምልክት ካየህ በኋላ እስተካከል፣ ልጸጸት፣ ልመለስ ብትል፣ እንድሰግድ፣ እንድጾም፣ ኸይር ሥራ እንድሠራ፣ ወደ ዱንያ መልሱኝ፣ ሕይወቴን ትንሽ አርዝሙልኝ ብትል አታገኘው። ወለን ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ፣ አንዲትን ነፍስ አጀሏ ከደረሰ በኋላ ማንም ይሁን ማን አያዘገይም፣ አያቆየም ብሏል። መቆየቱ ዱንያ ላይ መዘውተሩ ለሰው ልጅ ለመደር የሚበጅ ሰው ቢኖር ነቢ ሙሐመድ ናቸው የሶላቱ ሰላም። ከማንም በላይ እሳቸውም ከሞተዋል መኖራቸው ጥርት ያለ ኸይር ነው፣ ምንም ጉዳት የለው። እሳቸውን እንኳ አላህ ተባረከ ወተዓላ በአጀላቸው በወቅታቸው እንዲሞቱ አድርጓል። ወላሁ ኸቢሩን ቢማ ተዕምሉ። እንደው ገርገራ ላይ ስደርስ ወደ ዱንያ መልሶኝ፣ ጊዜ ስጡኝ ስላለህ እንጂ የምትሰራውን አላህ ያውቃል። በተሰጠህ ጊዜ ምን ስሰራ እንደነበረ አላህ ያውቃል። በወጣትነቱ በጤና በሰላም ጊዜ ወንጀልን የለመደ ገርገራ ላይ በሚደርስበት ጊዜ ወደ ሰላም፣ ወደ ጤና፣ ወደ ህይወት መመለስን መመኘቱ አይጠቅመው። ተሳክቶ እንኳ ቢሰጠው ወለው ሩዱ ለዓዱ ሊማንሁ አንሁ ወኢነሁም ለካዚቡን ብሏል። ውሸታቸውን ቀልባቸው የደረገ ሰዎች ጣረሞት ላይ ደርሰው እንኳ እውነቱን ቢያዩ ወደ ዱንያ መልሱኝ ብለው ቢመለሱ እንኳ ወደ ድሮ መጥፎ ስራቸው ይመለሳሉ፣ ውሸታሞች ናቸው። ይህ የሚሆነው ቀልብ ሲደርግ ነው። ወንጀል ላይ ወንጀልን ስንደራርብ ነው። ቀንም ማታም ቤት ውስጥም ከቤት ውጪም ቀለባችን ስንቃችን ወንጀል ሲሆን በዚህ ልክ ቀልብ ይደርቃል። ቀልቡ የደረገ ወዳጁ ወንድሙ ሲሞት አይቶ በነበረበት መንገድ ላይ ይቀጥላል። ትናንት ከሱ ጋር በእግሩ ሲራመድ የነበረን ሰው፣ ሲበላ ሲጠጣ የነበረን ሰው እሱ ራሱ ልብሱን አውልቆ ጀናዛውን አጥቦ አሰግዶበት መቃብር ወስዶ አፈር አስደፍቶበት እንኳ ሲመለስ የሚያወራው ስለለመደው መጥፎ ስራው፣ ስለ ሪባው፣ ስለ ጉቦው ነው፣ ስለ ልጆቹ ነው፣ ስለ ዱንያ ህይወቱ ነው። ሳይወድ በግዱ ስለሄደው ወንድሙ እሱ ስለሄደበት ሀገር አያስብ። በእነማ ደጋ ቀደምቶች ሞት ያለበት ቤት፣ ለቅሶ ያለበት ቤት ከሄዱ የተኛው ነው የሟቹ ቤተሰብ አላህ ሰብር ይስጥህ እንለው ዘንድ ብለው እየፈለጉ ለማጽናናት የደረሰውና ሊያጽናኑት የተካሄደለት የሟች ቤተሰቡን ለይተው ማወቅ አይችሉም ነበር። ሁሉም የሟች ቤተሰብ ነው ይመስሉት። ዛሬ ግን ለቅሶ ቤት ላይ ጀናዛው ተሰግዶበት እንኳ ሳይሸኝ ያስካካሚ ስቅን ሰው እንሰማል። ሞባይል የሚጎረጉርን ሰው እናያል። ጀናዛ ተሸክሞ ጀናዛ ተጭኖ እየተካሄደ ስለ ቤት መፍረስ፣ ስለ ፎቅ መገንባት የሚያወራን ሰው እናያል። ጀናዛ ተከትለው መቃብር ሄደው ምናልባትም መቃብር ላይ ቆመው ስጋራ የሚያጨሱ ሰዎችን እናያል። ከእንዲህ አይነቱ የቀልብ መድረቅ አላህ ይጠብቀን፣ አላህ ይሰውረን። መቃብር ላይ ቆመው አካፋ ይዘው ስልክ ሲደውል ሲጮህ አካፋውን ጥለው ጥግ ሄደው ስልክ አንስተው ስለ አክሲዮን ስለ እቁብ የሚያወሩ ሰዎችን እናያለን። እንዲህ አይነቱ ሰው ሞቻለሁ ብሎ ለነፍሱ ሊያለቅስ ይገባዋል። እንደ ሞት አስፈሪ እንደ ሞት መካሪ ነገር የለም። ሞት ያልመከረው
ሌላ ምንም ሊመክሩ አይችሉም። ሐሰን አልበስሪ ሰው ሞቶ ሸኝተው ከተመለሱ እራት አይበሉም፣ ከሰው ጋር ይነጋገሩም ነበር። አልዓሻ ያ አባ ሰዒድ፣ የሰዒድ አባት ሆይ እራት ቀርቧል ሲሏቸው፣ ብሉ ዛሬ ያየሁት ነገር ከባድ ነው ለሱ ልዘጋጅ ሲሉ ነበር። ዛሬ ያየሁት ነገር ከባድ ነው ለሱ ልዘጋጅ ሲሉ ነበር። የሰበሰብከውን ብትሰበስብ ሞት ሲመጣ ጥላሁት ይሄዳል። ያማረ ቤትህ ልጆች ይጣሉበታል፣ ባለቤቱ ሌላ አግብታ እንደፈለገች ትሆንበታለች። አንተ ቀብር ውስጥ አፈር ይበላሃል፣ እላይ ላይ ትል ይራመዳል። ኸይር ሥራ ሰርተህ ከሆነ ዱንያ ላይ ጥለው ከሄድከው የተሻለ ንብረት ታገኛል። ሸርን ከሆነ ይዘህ ሄድከው ጭነህ ሄድከው ማንም በማይደርስበት ሁኔታ ላይ ዋጋህን ታገኛለህ። ይህ ሞት እያንዳንዳችንን ይጠብቀናል። መች ነው የሚመጣው አናውቅም። አኽር ዘመን ላይ ደግሞ የድንገት ሞት እንደሚበዛ ተነግሯል። ምሳ ከአንተ የበላ ሰው አሶር ላይ ሞተ ይባል፣ መግሪብ ሰግደህ የሸኘኸው ሰው ኢሻ ላይ ሞተ ይባል፣ ነገ ሊያገባ ነው የተባለ ሰው ምሽት ላይ ሞቶ ያድራል፣ ለሰርግ የተዘጋጀው ድግስ ለለቅሶ ይሆናል። ሀከዳ ሞትን ዘውትር ስናስበው ዱንያ ላይ እንዳንደሰት ያደርገናል፣ ወሰን እንዳናልፍ ያደርገናል። ልጓም ያጣውን ስሜታችንን ሰብሮ ይዝልናል። የፈለግከውን ብታደርግ፣ የፈለግከውን ያክል ብትኖር፣ የፈለግከውን ሰው ብትወድ ሞት አይቀርም። ሞት ከማለት እዛው በስብሰህ ቀራህ ማለት አይደለም፣ የካፍር አስተሳሰብ ነው። ሞት ከማለት ከሰራኸው ስራ ጋር ተገናኘህ ማለት፣ እዚህ ዱንያ ላይ የሰራኸው ስራ ነው አኼራ ላይ አንተን ማንነት የሚወስነው። ሆኖም አቅል ያለው በሙሉ ሲናገርም ሲወስንም ሲለብስም ሲሄድም ሲመጣም ሞት ፊት ለፊቱ እንደሚጠብቀው በር ላይ ኬላ ላይ ሊይዘው እንደሚችል ያሰበ ሊራመድ ሊኖር ይገባዋል። እሞት አለሁ ያለ ሶላትን ከወቅቱ ያሳልፍ። ሞት አለብኝ ያለ የሰውን ገንዘብ ወስዶ አይክድም፣ ሪባን አይበላም። ሞት አለብኝ ያለ ጎረቤቱን አዳ አያደርግም። ሞት አለብኝ የሚል ከሰዎች ተሰውሮ አላህ እያየው ጨለማን ተገን አድርጎ ወንጀል አይሰራም። መች፣ የት፣ እንዴት እንደምትሞት አታውቅም። በኸይር ከሞትክ ኒዕማን ኸይር ስራ ይመሰክርልሃል። ስጁድ አድርጎም ይሞታል። ሐጅ ላይ ለበይክ አላሁመ ለበይክ እያለ ወድቆም ይሞታል። ሌይል የሰገደም ይሞታል። ይህ እስከዚያች ቅጽበት ድረስ ይጓዝበት የነበረው መንገድ የተከበረ መንገድ፣ አላህ የወደደው መንገድ ከሆነ ነው ለዚህ የሚበቃ። በአንጻሩ ደግሞ ሲዋሽ፣ ሲያጭበረብር፣ ሲያጣላ፣ ይሻውን ሲያደርግ፣ ስሜቱን ሲጋልብ የሚቆያል። አላህ ይጠብቀን። ኸምር የሚጠጣ ኸምር ቤት ይሞታል፣ ሊገጥመው ይችላል። ኻቲማው በዚህ መልኩ ይጠናቀቃል። በአዱንያ ፍቅር ያበደ የሰከረም አንዴ እንኳ አላህን ከልቡ ሳያስታውስ ለቀብሬ ለአኼራዬ ሳይል በዛው የአዱንያ ፍቅር ላይ እንደታወረ ከዚህ ዱንያ ወጥቶ ወደ እውነቱ ሀገር አኼራ ይሄዳል። ይህ እንዳይሆን ሁሌ ሞትን ፊት ለፊታችን እናደርገው፣ በመልካም ሥራ በተውበት እንዘጋጅለት ይገባል። ዱንያይ ሆይ ነፍስያይ ሆይ ሌላን ሰው አታሊ። እኔ እንደሆነ እዚህ ዱንያ ለምን ያክል ጊዜ እንደምኖር አውቃለሁ። የነቢዩ ኡመት ከስልሳ ከሰባ አያልፍም ተብሏል ያለን ነፍስ የሰው ልጆች ከሞቱ በኋላ ወደ ቀብር ይገባል። ቀብር ወይም የጀነት ጨፌ ነው ወይም ደግሞ የእሳት ጉድጓድ ነው። ቀብር አቅል ያለውን ሰው በሙሉ ሊያሳስብ ሊያስጨንቅ የሚገባ ጉዳይና ቦታ ነው። ነቢያችን አለይሂ ሰላቱ ወሰላም ከተወሰኑ ሰሓቦቻቸው ጋር ግመላቸው ላይ ሆነው በሆኑ መቃብሮች በኩል አለፉ። መቃብሩ ጋር ሲደርሱ ግመላቸው በርግጋ ልትጥላቸው ሁሉ ደረሰች። ከዚያ ነቢያችን አለይሂ ሰላቱ ወሰላም እነዚህ የእነማን መቃብሮች ናቸው? መቼ የሞቱ ሰዎች ናቸው ብለው ጠየቁ። ከሰሓቦች መሃል አንዱ እኔ አውቃለሁ፣ እነዚህ ሽርክ ላይ የሞቱ ሰዎች ናቸው አሏቸው። እዚያም ነቢያችን ሰላቱ ወሰላም ኢነ ሃዚህ ልኡመ ቱብተላ ፊ ቀብሪያ፣ ይህ ኡመት የኔ ኡመት የኔ ህዝብ ሙስሊሙም ካፍሩም መቃብር ላይ ይፈተናል ይገመገማል። እንደው እርስ በርሳችሁ አትቀባበሩም ብዬ ፈርቼ እንጂ ቀብር ውስጥ ያለውን ቅጣትና ስቃይ እኔ እንደምሰማ አላህ እንደሚያሰማኝ እንስሳት እንደሚሰሙት እንድሰሙ አደርግ ነበር፣ አላህን ጠይቀው ነበር። ነገር ግን ቀብር ውስጥ ያለውን ስቃይ ብትሰሙ ጨክናችሁ የሞተን ሰው አትቀብሩም በማለት እንዳሰሙ ተደርጋችሁ ነው ብለው። ከዚያም ነቢዩ ወደ ሶሐቦች ዞር ብለው አላህ ሆይ ከቀብር ቅጣት ጠብቀኝ በሉ፣ አላህ ሆይ ከጀሀነም እሳት ቅጣት ጠብቀኝ በሉ ብለዋል አለይሂ ሰላቱ ወሰላም። ቀብር የአኼራ ህይወት የመጀመሪያው እርከን ነው። ቀብር ውስጥ ያለው ሁኔታ ካማረ ከዛ በኋላ ያለውም ያማረ ይሆናል። የመጀመሪያው እርከን ከተበላሸ ከዛ በኋላ ያለው የከፋ ይሆናል። ዑስማን ኢብኑ አፋን ረዲየላሁ ዐንሁ ወአርዳህ በተደጋጋሚ ነቢዩ በጀነት የመሰከሩለት ጀነትን ገዝቷል ያሉት ካሁን በኋላ ዑስማን የፈለገውን ወንጀል ቢሰራ አይጎዳውም ወንጀሉ ያሉለት ሰው ጀናዛን ተከትለው ወደ መቃብር ከሄዱ ያለቅሱ ነበር።
ለምንድን ነው ዑስማን ሆይ እንደዚህ መተነው? የተለያየ አኺራ ጉዳዮችን ስታስተውስ ማተነውን ያክል ቀብር ሲወሳ ቀብርን ስታይ ሁኔታ ይቀያየራል ሲሏቸው ነብዩ አለይሂ ሰላቱ ወሰለም ቀብር የመጀመሪያ የአኺራ ህይወት እርከን እንደሆነና ቀብር ካማረ ከዛ በኋላ ያለው እንደሚያምር ቀብር ከተበላሸ ከዛ በኋላ ያለውም የሥጋ ህይወት እንደሚሆን ተናግረዋል። ስለዚህ የመጀመሪያ የአኺራ ቤት ነውና ያሳስበኛል ያስፈራኛል ብላ ካለ ሱና ወልጀማዓነት አንዱ ቀብር ላይ ጸጋም ቀጣትና ሥጋም አለ ብለው ያምናሉ። ዱንያ ላይ አላህን ፈርቶ ለቀብር ለአኺራ ተዘጋጅቶ ኢማን ተውሂድ መልካም ሥራ ላይ ሆኖ የሞተ ቀብር ላይ ደስታ ይጠብቃል ጸጋ ይጠብቃል ቀብሩ ይሰፈለታል የጀነት ምንጣፍ ይነጠፈለታል ወደ ጀነት በር ይከፈትለታል። ያን ያየ አላህ ሆይ ቂያማን አቁም ወደ ጀነት እንደገባ ያለ ዱዓ ያደረግ ይቆያል። በአንፃሩ ደግሞ ዱንያ ላይ እንደሻው ሲሆን የቆየ ስሜቱን ሲያመልክ አላህን ረስቶ አኺራን ረስቶ የቆየ ሰው በሚሞትበት ጊዜ ደግሞ ቀብር እንደሚጠብበት የመቃብሩ ግርግዳዎች አጣብቀው እንደሚይዙት ተፈትኖ ፈተናውን ሲወድቅ የጀሃነም በር እንደሚከፈትለት የጀሃነም እንፋሎት ወደሱ እንደሚመጣ ሐዲስ ላይ ተነግሯል። ቁርአን ላይም ተጠቅመዋል። يثبت الله الذين آمنوا في القول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء بلا هين سلفوج فقبر قطعت زوريا يورد عن كسنو بلا بعد دنيا لاي بإيمان بملكام سراء اللهم بمفراد قد يعلو يزنو سيموتهم قبر لا يزنالو قد يلالو يقبر بچن النت يقبر تباب النت يملايكو تسفر النت هاي بقراتشو ما أنه قيتا سيبالو አላህ ዱንያ ላይ አውቀው ስለኖሩ አላህ ይላሉ። ማን ነው ነብዩ ሲባሉ ሙሐመድ ነው ይላሉ። ምን ይዞ መጣ ሲባሉ መልስ ይሰጣሉ። ስለ እስልምናም ይጠየቃሉ በጽናት ያስተናግዳሉ። ከደም ከስጋቸው የተዋሃደ ጉዳይ ነው። ለፈለጉ መጨማለቅ ነፍስያቸው ያዘዘቻቸው አይሆንም ብለው ነፍሳቸውን ሰብረው ያዙ ሰዎች ናቸው። ሸይጣን ጠላታቸው መሆኑን አውቀው ሸይጣን በቀየሰላቸው መንገድ አልሄድም ያሉ ሰዎች ናቸው። ላኢላሀ ኢለላህ ሙሐመዱን ረሱሉላህን በተግባር የኖሩ ሰዎች ናቸው። አስቸጋሪ ቦታ ላይ አላህ ጽናትን ይሰጣቸዋል። እዚህ ግን ዱንያ ላይ እንዲሁ ሰው ወደ ነዳቸው ሲነዱ የነበሩ የተፈጠሩለትን ዓላማ የዘነጉ ነቢን ያልተከተሉ አለይሂ ሰላቱ ወሰላም የእስላምን ሕግ ያልተገበሩ ቀብር ላይ ይሰቃያሉ። ቀብር ዘመድ የሌለበት ወዳጅ የሌለበት ጎረቤት የሌለበት ሸሽተህ የምታመልጥበት የኋላ መውጫ የሌለው ምንጣፍ አልጋ የሌለው አጫዋች የሌለው የብቸኝነት ቤትህ እዚህ ዛሬ በመልካም ሥራ ካነጽከው ያበራል የጀነት ምንጣፍ ይነጠፋል። እዚህ ዱንያ ላይ እንደፈለከከውን ከደግሞ ያዋጋህን ታገኛለህ። ቀብር የሥራ ሳጥን ነው። የፈለከውን አስቀምጥበት ስትሄድ ታገኛለህ። ኸይር ሥራ ሰርተህ ከሆነ ሰፊ ያማረ እስከዛሬ እዚህ መጥቼ ባረፍኩ የምትልበት አይነት ሆኖ ይጠብቃል። እዚህ ዱንያ ላይ ስትውል ስታድር እድሜ ልክህን አላህን ስታስቆጣ የቆየህ ከሆነ ደግሞ ሰዎች እዛ ውስጥ ወስደው እንደጣሉ ገና ጨርሶ ከቀብሩ እንኳን ሳይወጡ ስቃዩ ይጀምርሃል። አስፈሪ የሆኑ መላእክቶች መጥተው ይመረምሩሃል። በሸር ሥራ የሞላኸው ሳጥንህ ለአንተ ይከፈታል። ከውስጥ ከላይ ሲታይ ሳር ነው አፈር ነው ማንም ምንም ሊያውቅ አይችልም። ነገር ግን ከስር ያለው ወይም እሳት ነው ወይም ጀነት ነው። አላህ ተባረከ ወተዓላ ቀብራችንን ጀነት ያድርግልን። አላህ ተባረከ ወተዓላ ማንንም አይበደልም። የሚሆነውን በሙሉ አስቀድሞ ነግሮናል። ተዘጋጁ ብሎናል። መልእክተኛ ልኮልናል። መጽሐፍቶችን አውርዶልናል። ያኔ ቀብር ሲገባ ኸይር ያገኘ አልሐምዱሊላህ ሊል ይገባዋል። ያኔ ቀብር ሲገባ መጥፎ ነገር የገጠመው ራሱን ከመውቀስ ውጪ ሌላ አማራጭ የለውም። አላህ አልበደለውም። እሱ ራሱን ነው ራሱን የበደለው። እያንዳንዱ ቀብር አለብኝ የሚል ሰው ራሱን ያስተካከላል። እያስተዋለ መራመድ ይችላል። ቀብርን የረሳ እንደፈለገ ይሆናል። ፈለገውን ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም መቃብርን መዘየር ከልክያቸው ነበር፣ መቃብርን ዘይሩ አኼራን ያስታውሳል ብለዋል። እሳቸውም ቢሆን ሱሐቦቻቸውን ይዘይሩ ነበር። መቃብርን ሄደህ ስዘይር የምታደርገው ዱዓም አለ ሐዲስ ላይ የተነገረ። የዚህ መንደር ሙእሚን ሰዎች ሆይ የአላህ ሰላም እናንተ ላይ ይሁን፣ እኛም ነገ ወደ እናንተ ምንመጣ ሰዎች ነን አላህ ካለ። እያንዳንዱ አማኝ ቀብር ሲዘይር የሚያደርገው ዱዓ እኛም ነገ ወደ እናንተ የምንመጣ ሰዎች ነን ኢንሻአላህ። ለምንድን ነው ኢንሻአላህ ምትል? የት እንደምትቀበር አታውቅም። በእያንዳንዱ መቃብር በኩል ባለፍ ከቁጥር ይሄን ዱዓ አድርገህ መጨረሻ ላይ ኢንሻአላህ ምትለው ከእናንተ ጋር ነው የምቀበረው፣ ሌላ አካባቢ ላይ ካሉ ሰዎች ጋር ነው የምቀበረው አላውቅም። ነገር ግን ከሙታን ጋር መቀላቀል አይቀርም። መቼ?
አታውቅም። ቀብርን ባሰብክ ቁጥር ጠቦኛል ያልከው ቤት ይሰፋሃል። ቀብርን ባሰብክ ቁጥር የምታስቸግርህ ነፍስህ አደብ ትይዛለች፣ ከወንጀል መታገስ ትችላለች፣ ኸይር ስራን ተቋቁማ መስራት ትችላለች። ቀብርን ባሰብክ ቁጥር ለወንጀል የሚገፋፉ ጓደኞችህን መራቅ ትችላለህ። ቀብርን ባሰብክ ቁጥር በሐራም የምትሰበስበውን ገንዘብ ስግብግብነትህን ማጥራት፣ ማቆም፣ ማስተካከል ትችላለህ። የፈለግከው ያክል ሀብት ቢኖርህ ከአንተ ጋር ቀብር የሚገባ ማንም ምንም የለም። በአላህ ያመነ በኢማን ላይ ጸንቶ የሞተ መቃብሩ አይኑ ማየት በሚችለው ርቀት ያክል ይሰፈለታል ብለዋል ነቢያችን ሰላቱ ወሰላም። በኢማን በመልካም ስራ በተውሂድ ላይ ሆኖ ያልሞተ እንደሆነ ደግሞ ቀድሞውኑ ጠባብ የሆነችው መቃብር ጠባ እንደሚጨናነቅ ተነግሮናል። ቀብርን ደጋግመን ልናስታውስ፣ የተለያዩ ሰዎችን ሞተው ልንቀብር ስንሄድ ራሳችን ተምረን ልንመጣ፣ አለፍ አለፍ ያለን ፕሮግራም ይዘን እንኳ መቃብር ሄደን ልንዘይር፣ የዘመኑ በሽታ ስሜት መከተል፣ መቀኘነት፣ ኩራት፣ የአዱንያ ፍቅር ያሳመመውን ልባችንን እናክም ዘንድ ቀብር ልንዘይር ይገባን። አደቡን ጠብቀን ስርዓቱን አውቀን ዘየርንም አልዘየረን መሄዳችን አይቀርም። ሳንሞት የምንሄደውም ዚያራ ነው የሚባለው፣ ሞተን የምንገባውም ዚያራ ነው የሚባለው። ከዛ በኋላ ሌላ ህይወት ስላለ አልሃኩም ተካቱር ሐታ ዙርቱም አልመቃብር ነው። ቀብር ዘላቂ ማረፊያ አይደለም። አንዳንድ መቃብሮች ላይ ተጽፎ እንደምናየው የተሳሳተ አስተሳሰብ ውስጣችን ላይ ሊኖር አይገባም። ቀብር ጊዜያዊ ማረፊያ ነው። ከዛ በኋላ ዘለዓለማዊ ህይወት ወይም ጀነት ወይም ጀሃነም ቀብር እንዳለብን ልናስብ፣ ነፍስያችንን አላህን ፍሪ ልንል ልንዘጋጅ ይገባናል። اللهم صل على محمد وعلى آل محمد وأصحابه وأزواجه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم ول علينا خيارنا واكفنا شر شرارنا. اللهم اهدنا وسددنا، اللهم اهدنا وسددنا، اللهم اهدنا وسددنا، والهمنا رشدنا، وقنا شرور انفسنا. اللهم اهد قلوبنا، اللهم اهد قلوبنا، وسدد ألسنتنا، واسلل سخائم صدورنا برحمتك يا ارحم الراحمين. اللهم انا نسألك توبة صادقة قبل الموت، وشهادة عند الموت، وجنة ورضوانا ورحمة منك بعد الموت. اللهم انا نسألك الرضا بعد القضاء، وبرد العيش بعد الموت، ولذة النظر إلى وجهك الكريم برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا ولجميع المسلمين، اللهم اغفر لنا ولوالدينا ولجميع المسلمين، اللهم اغفر لنا ولوالدينا ولجميع المسلمين. آمين، والحمد لله رب العالمين.